ጀልስ ሰዓቱን አዩ። 1:42 ይላል። 1:42 ማለት እዚህ ያበደ ሌሊት ነው። ሰይጣን ተነስቶ ፀሐይ የሚሞቅበት ሌሊት ነው። እኔ አባቴ በዚህ ሰዓት የሰይጣን ጌም ይጫወትልሃል። ለማንኛውም እስቲ አውት ላስትን ቼክ እናደርገው። እንደዚህ የሚያስፈራ ጌም አይቻላቅ። በነገራችን ላይ አይደለም እንደዚህ ለሊት ተነስተ ልትጮት ይቅርና በቀን ራሱ አባት ያስቆሰቁሳል። ለሊት መብራት አጥፍቼ ምናምን ነገር ነው። ይሄኛው ኤልኢዲ ላይት አሜን ነው። ዝም ብሎ ሪንግ ላይት ነው። ሹፍትሮ ወንድነት ይታይ እስቲ። እናት ፕሮፌሲ ኦፍ ማይ ወርድ በካፒተን ቢብል ኤግዛክትሊ ኦፍ ዘ ላንጉጅ ኤቭሪ ዌኪንግ ሞመንት ፋክ ኢት አባቴ አትሞስፌሩ ራሱ የሌለ ያስፈራል። ምንድን ነው ገና ከመጀመሩ ጌሙ አባቴ እርላሽ ባተ የሌለ ነው የሚያስፈራው። ከያዘ አትሞስፌሩ ራሱ በጣም ነው የሚያስፈራው። ማለት እና መነሻ ምንድን ነው? ሰው እንዳለ የለቀሰው ረላያሽ ጀሉንማ ጭንቅላቷን ቦርድ ሰውላታል። አይ ከረላሽ እሺ፣ ሆርስ ቱ ሰይጣን ይላል። ኦኬ ማን አተ መንሻ አተ መንሻ አባቲ እስተልኒ ችግሩ እዚህ ጌም ላይ የካሜራው ባትሪ ቶሎ መንሻ ኧረ ተፋቲ አረ ማን ገና ጌሙ መጀመሩ ነው። ተፋቱኝ ክላስሩም ውስጥ ምንድን ነው ተምሮቶቤ ነው። እኔ የወላችሁ ጌም ላይ ሆረር ፊልም ላይ ምናምን ነገር የሆነ መስቀል የሆነ አስፈሪ ነገር ነው ማለት ነው።
ምን ይዞ ምንሽማ ኧረ አባቴ አይችሻለሁ። አተ አዲ ምንሻ ነው? ከዚ ምንድን ነው? የሆነ ናይትሜር ነገር ነው መሰለኝ። ኧረ መጣብን። ኧረ ላሽ፣ ኧረ ላሽ። ሂድ እባክህ፣ ሲያስጠላ በማለት ብረር ዙር በባሪያ ቤቱ ነው አይደብዲ ሜጅ ማን ጌም ግን የሌለ ቁረሰው ሲያስጠላ ቀስ እያለ ነው የሚሄደው። ኧረ ማን አግሊ አስ ቦይ
እንደበቅ እስቲ እዚህ ጋር ኧረ እባክህ ፍታኝ። ወይኔ በቃ ያዘኝ በላኝ። እስቲ እዚህ ሻገር እንመጣ። አይ ተመልሰን እንደበቅ። አባቴ አያዋጣም። አባት ደም ግፊት ምናምን ላለባቸው ሰዎች አይመከርም። አረ ባትሪ ሊዘጋ ነው የካሜራ ባትሪ። ኧረ ሾ ፈጠሬ አታፍታይ ብሩረሩ ዴ ሰውዬ ምን አርግ ነው ቢሌ ኮይ አልፈታለኝ። አቦይ ሰው ያልፈታ ይብድራሩ። እሺ ወደ ልግባ ለሱ ስል ይኸውላችሁ እዚህ ጋር ሻግ ልመታና ለከ እሱ እዚህ ጋር አለፈ ሲል እኔ ሮጬ ቆሰዋለሁ። የአራዳ ልጅ አሳሰባል። እሱ ላይ ነው እንዴ? ምንሻ
አባት ይሄ ረአዋ ነው እንዳትሉኝ፣ ግዳይ አይደለ እንዳያዘጋኝ። አረ አባቴ ይሄ ዱዱ ነው፣ ይሄ እኮ ዱዱ ነው። ከዚ በህይወት አለች ደግሞ ነፍሴ መንሻ ሰከዙ አይደለ አንጀቴን በላችሁ። ወይኔ ወደኩኝ። ምን አይነት ሰው ነው ብናታች ብዬ እያየሁ እገባበታለሁ አባቴ። እኔ ራሱ የማራምደው ሙድ ምንም የማያነፋ ሙድ ነው። እቺ ሰገዟ ነች። ሰው ወጥመር ነው ማለት ነው። አባቴ እዚህ ጋር ቀልድ የለም። አስበዋል እዚህ ማለ ቢመጡብኝ እኔ እኮ እዚህ ድምፁ እኮ ነው ማለት እኔ እኮ ድምፁ እኮ ነው አዛም ያደረገ ኦኬ፣ ስለዚህ የግድ መብራት ያስፈልገኛል ማለት ነው። ኧረ አቶር ዘር እባክህ፣ ምን ሆነ እንዴ? አቶር ዘር እባክህ፣ ምን ሆነ ነው እንዴ? አልፈታልኝ ታያስኩኝ። ኦ ዘልዬ ሞትኩኝ። ባከፈታ
አረ እንዳይዙኝ። ይህ እኮ የሚያስጠላው ጌሙን ሆነ ብሎ ሲሰሩት ማለት ነው፣ በቃ ሴታፕ ሲያደርጉት የሆነ ሰውየው በደንብ እንዳይሮጥ አድርጎ ነው። ይሁት አያስጣለም። አቶር ዘድ ሀሩር ዘሂድ አተለጩጪ ተበልጄ የነበረ ባል እንደ ሸከሷ እዚያ አልጋ ላይ አስተኝቶ አስበዋል። ባንዴጅ እኮ መፈለግ አለብን። ያማል። ቲ አጣደፉኝ እኮ ከዝ ያረድዛ። እዚህ ፍሪጅ ውስጥ ምንም የረባ ነገር አለ ብዬ አላስብም። አባቴ የካሜራ ባትሪ መፈለግ አለብኝ፣ ካለበለዚያ መሞቴ ነው። እንዳለ ቦታው ሬሳ በሬሳ ነው። The children should not fear their duty, but celebrate it as a guaranteed entrance to heaven. Remember, there is no pain in heaven. Papa gave you life, and so your life is his. God gave you life, and so your life is his. You may not know that you are yourself. Fuck this. I mean, of course, everything is right. Good man, Shaman. ወዴት ነው? እሺ ኦኬ። ሞትኩኝ እንዴ? አልሞትኩማ። ኦኬ፣ መግባት አልችልም።
ማን ነው እዛ ጋ ማን? ሪስኪ ነው። ማለ ይሄ ሌላ ሪስኪ ነው። ደስ ሪስካች ብራ እየጸለየች ነው። እና እሺ ምን አረኩሽ? ማን አብረን እንጸልይ? አረደልሽ አንቺ ሴት ምን ልሽ? የሌለ ቴሪፋይንግ ነው። ያ ማለት አልሳፈጥሽም ማለት ነው። መንገዴን ኦኬ አትድረስብኝ ነው ስታይል። አልተረዳሁሽ አራዳልች ስለዚህ እዚህ ውስጥ ስንደበቅ ቾር እንላለን ማለት ነው። ሲምፕል አባቴ አስጮኸች። አች ተፋችኝ ተፋችኝ ነኝ ልጅ እኔ ልጅ እዛው በጸበል እኔ ጋ አትምጪ፣ እኔ ጋ አትምጪ። ትቀልዳለች ቢላ ምናምን ነገር ይዛ ጓ ትላለች። ራሱቱ እንግዲህ ከዚህ ሰፈር ነው ያሱቱ። እኔ ሙጣ ፈልጋለሁ። ኦ ማይ ጋድ አም ሀርትፉሊ ሶሪ ፎር አይ ሃቭን ኦፌንድድ ዘ ፕሮፌት ኤንድ ዚስ ቴስት ይሄ ነገር
ከ18 ዓመት በታች ሊሆኑ አይቻልም። ተመልሼ እዚሁ መጣሁ። የታለች ያቺ ሴትዮ? እኔ እሷን ሴትዮ ብቻ ያዙልኝ፣ ሌላ ብርም አልፈልግም። ዳዮ ወተት አንጀቱን ነው ያወጡለት። እኔ እችን ሴትዮ ብቻ ነው እዚህ አልነበርን እንዴ? የምንሻ ነው ተመልሰን መጠን ነው። ማን ይሄ አይነፋም። ይሄ የፈልፈለው እንትን እንዴ? ሴትዮ በሕግ አምላክ ተፋጂ። ጆርሴጅ እና እሺ፣ ወዴት ነው የሚካሄደው? ሰን አተች
እቺ ሴትዮ እኔ አትነፋኝ። እቺ ደግሞ ማነች? አሩልዘጅ አሩልዘጅ ትቀልዳለች። አሩልዘጅ እቺ ደግሞ ማነች? እንደሚቀያየሩብኝ አሩድ ዘጂ አሩድ ዘጂ አረ ነይ ግን ባካ አስጠላኝ። ግን ይባል በኢየሱስ ለትንሽ ይዛ ነበረ። አልሰማሽም? ትቃለጃ ያለሽ እንዲ ማርዬ ቻቻ ማርዬ አረው መስሜ ጥጥ ነው እንጨ እንሮሮጠታለን እንጂ እኔ እኮ ግን አንድ ግማሽ ላይ ቆማ እኮ በዛ ጭንቅላት የልበለብ ትለኝ ትችላለች። ሩድ ዘጂ ዞራለች እንዴ? አንዱን ጀለሷን ጠርታ ያዘው ያዘው ብታስበለኝ እኮ አለቀልኝ። እኔማ አማርሻለሁ እንጂ ከሴጣን ጋር አባሩሽ። አተመሮጥ አቃተ። እባክሽ ወደዛ ሂጂ። አረ ወይኔ! አይ ላዜ ለኔ አለች። አረ ላሽ አባት፣ እኔ በዚህ ጌም ከሌሊቱ ስንት ሰዓት 222 ኤኤም ላይ ይብራብኝ አባቴ። ለማንኛውም ጀለስኮች የዛሬው ቪዲዮን ይመስል ነበረ። ከተመቻችሁ ላይክ እና ሰብስክራይብ አድርጉ። ካልተመቻችሁ ማያስብም፣ በሌላ ቪዲዮ እንገናኛለን። ይመቻችሁ። በነገራችን ላይ ይሄ ቻናል ኦፊሻሊ ጌሚንግ ቻናል ሆኗልና ሀሳባችሁ